علم گدوان بنگلیزنیاوم بامارنیاوم تشک مالچ سرک یادر یمی سمماو گدائی کفیلو وچو گود سیاسنگ انداندو دکمو اند بیهلو گود سای سممیاس بلال አሃዱ አግራሞትን የሚያጭሩ ጉድ የሚያስብሉ ጉዳዮች ምንድናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችን ከupi.com እና ከኦዲቲ ሴንትራል ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉንን ጉዳዮችንም እንነግራችኋለን። እመቤቴ ሳያሰናደቼ ወደ እናንተ አቀርባለሁ። ውድ ቤተሰቦቻችን በሳምንቱ ዓለምን ጉዳስ ብለዋል ያልናቸውን ጉዳዮችም እናስደምጣችኋለን። ወይ ቻይና እንደው ምን ይሆን የምትታሰሚንና የምትታሳይን ያስባለንን ነገር እንንገራችሁ። ወጣትናት የ23 አመት ቻይና ውስጥ ባዛውንቶች ማቆያና መንከባከቢያ ተቋም የምትሰራና የሷ ስራ አሁን ለኛ ምን ይጠቅመናል ካላችሁ ጉዳስ ባለንን ጉዳይ ልንነግራችሁ ነው። እዚህ ማቆያ ተቋም ውስጥ አንድ የ80 አመት አዛውንት ጋር መቀራረብ የጀመረችው የ23 አመት ወጣት እኚህን ሽማግሌ ሐሳባቸው ይገዛል ርጋታቸውም ደስ ይላል ስትል ለፍቅር ጓደኝነት ሲያልፍም ለባልነት መርጫቸዋለሁ ማለቷን የተሰማው እና ጉዳስ ባለው ጉዳይ የዚህ ወጣት ቤተሰቦች ሀረባክሽ ባክሽ አያትሽ የሚሆኑ ሰው ጋር የጀመርሽውን ነገር አልወደድነውም ቢሉም እናንተ የፈልጋችሁትን ብትሉም እኔ ወድጄዋለሁ ባሌ እንዲሆንም እፈልጋለሁ ስትል መናገሯንና መጋባታቸውን ኦዲቲ ሴንትራል በዚህ ሳምንት አስነብቦታል። ወይ ቻይናና ዜጎችሽ የሚያስብል ጉዳይ አይመስላችሁም? የሰውን ልጅ ህይወት ለማትረፍ የማይታዘዝ እቃም ሆነ ሰው የለም ብቻ ፈጣሪ ይፍቀድ እንጂ ወዳስ ባለን ጉዳይ ደግሞ እናሳልፋችሁ። በኮሎራዶ ግዛት አንገቱ ላይ ሰፋፊ ቀዳዳ የሰንሰለት ቅርጾች አሉት የብር ሀብል ያደረገው ወጣት መንገድ ላይ በድንገት ከሰው ጋር ይጣላል። በዚህ ሁኔታ ውስጥ እንግዲህ ከተጣላን አይቀር ተተኳኩሰን ይዋጣልን ብለው ወደ ከረረ ጥል ይገባሉ። በመሃል ከወደ ተቃራኒ ቦታ የተተኮሰች ጥይት የብር ሀብል ያደረገው ሰው አንገት ላይ ታርፋለች። ወይ ተበቃ ሲያሳዝን የተባለው ሰው ቀረብ ብሎ ሲታይ ታዲያ ያቺ የተተኮሰች ጥይት ያረፈችው የብር ሀብሉ አንዱ ቀዳዳ ውስጥ ኖሮ በጭራሽ ወደ ውስጥ አትገቢም ብሎ እንቅ አድርጎ የሀብሉ ቀዳዳ ይዟት ትገኛለች። በዚህም ምክንያት ያ ሰው ከሞት የተረፈ እድለኛ ሰው ሆነ ይለናል የኦዲቲ ሴንትራል የሳምንቱ ዘገባ። ትረፊ ያላትን ነፍስ ምክንያት ይፈልግላታል እንጂ እንዲሁማ አይተዋትም ያስባለን ጉዳይ ነው። የሰው ልጅ ወደ እስር ቤት ሲላክ መጀመሪያ የሚያስበው ምን ያክል እንደሚሰቃይና መከራውን መቀበል እንደሚከብደው እንዲሁም አምሮ ውስጥ የሚመጣው መስል ወፍራም የብረት ቋሚዎች ያሏቸው በሮች ያሉትና አስቸጋሪ ጥበቃዎች ያሉበት እንዲሁም ከሱ ሲከፋ ደግሞ ጨለማ ክፍልን ነው። በተለይም በፖለቲካ ምክንያት የታሰረ ሰው ከሆነ ደግሞ ስቃዩ እጅግ ይበዛል። ይህ በሆነበት ሁኔታ ነው እንግዲህ ሞልቃቃ የእስረኞች አያያዝ ያላት ኖርዌ እስረኞቿን የሚጠብቁ ፖሊሶች መሳሪያ እንኳን እንዲዙ የማትፈቅደው። የእስረኞች አያያዝ በቅንጦት የተሞላ በመሆኑ አሁን ላይ ለስር እየተዳረጉ ያሉት የውጭ ሀገራት ዜጎች ወደ ሆኑባት ኖርዌ እንውሰዳቸው። ለምን ካላችሁን ደግሞ በኖርዌ እስረኞች የሚኖሩት እንደ ታሳሪ ተደራርበው ተኝተው ወይንም አንድ ጠባብ ክፍል ውስጥ ብዙ ሆነው ታፍነው አለያም በጠባቂዎቻቸው እየተደበደቡና ጠናሲልም ጨለማ ክፍል ውስጥ ተወርወረው ያልነካይን ካሽዱላ እየተሰነዘረባቸው አይደለም። ይልቁንም የኖርዌ እስረኞች ሲታሰሩ በጣም ደስ በሚልና ከመታጠቢያ ቤት እስከ ማንበቢያ ከስፖርት መስሪያ እስከ ንጹህ መኝታ ክፍል ባላቸውና እስረኞች ባልበዙባቸው አካባቢዎች ነው። ለመዝናኛ ኛነት እንጂ ለመታሰሪያነት በማይመስሉ የባህር ዳርቻዎች ባላቸው አሳ ማጥመድ በሚቻልባቸውና የመረብ ኳስ መጫወቻ ሜዳዎች ባሏቸው እስር ቤቶች ውስጥ ነው። በኖርዌ አንድ ሰው የፈለገ ጥፋት ቢሰራ የሞት ፍርድና የእድሜ ልክ እስራት ብሎ ነገር የለም። ይልቁንም ትልቁ የእስር አመት በኖርዌ 21 አመት ነው። በዘር ማጥፋትና በሰብአዊ ላይ የተሰራ ወንጀል ግን 30 አመት ያሳስራል። እስር ቤት የታሰረ ሰው የራሱን ምግብ ያበስላል፣ የልብስ ማጠቢያ ማሽኑን ተጠቅሞ ልብሱን ያጥባል። እኔ እየበሉ መኖር ሰልችቶኛል መማር ፈልጋለሁ ያለ ታራሚ ካለ እዛው እስር ቤት ውስጥ ባለው ኮሌጅ ኮምፒውተር ሳይንስ ሙዚቃ መካኒክነትን ጨምሮ እስከ ማስተርስ ድረስ መማር ይችላል። መካኒክ መሆን የፈለገ ታራሚም ባሉት መኪኖች ተለማምዶ ብቁ ሙያተኛ መሆን ይችላል። ወይ ጉድ
ኢትዮጵያ ውስጥ ያሉ ማረሚያ ቤቶች እንኳንም ሊያቀናጡ ይቀርና ያላቸውን ሁኔታ እናውቃለንና ይሄኛው የሚያስገርም ነው። በኖርዌይ የሚገኙ 56 እስር ቤቶች 3600 የታራሚ ቤቶች አሏቸው። ኖርዌይ በአመት $93,000 ላንድ ታራሚ ተመድባለች። የእስር ቤቶቹ አዛዦች እነኚህ ሰዎች ወንጀለኞች መሆናቸውም ተረሳ እንዴ ተብለው ሲጠየቁ ወንጀል ቢፈጽሙም ነጻነታቸውን ገድበን ግቢ ውስጥ ያስቀመጥናቸው ይበቃል። ሰው ናቸውና እንደ ሰው ልንከባከባቸው ይገባል። ይህን ካላደረግን ሲወጡ ጨካኝ ይሆናሉ ይላሉ። እውነትም እንዳሉት እነዚህ እስር ቤቶች ገብተው የሚወጡ ታራሚዎች 80% የሚሆኑት በድጋሜ ወንጀል ሰርተው አይታሰሩም። በአንድ 4x3 የሆነች ክፍል ውስጥ ከ30ና ከ40 በላይ ታራሚዎች በሚታሰሩበት ሁኔታ ይህ አይገርምም ትላላችሁ? በመጨረሻም ሰው መክሊቱን ካልኖረ የሰውን ህይወት ለዚያውም የሚሊዮኖችን ህይወት ሊያስከፍል ይችላል ወዳስ ባለን አንድ በጨረፍታ የምናውቀው ታሪክ እናሳልፋችሁ። ቀልድ የተፈጠረበት መክሊቱ ነው። ሰዎችን ማሳቅ እኔ አልችልም ልትሉ ትችላላችሁ። ለሱ ግን ቀላል ነው። አጀማመሩ በኪቭ ናሽናል ኢኮኖሚክ ዩኒቨርሲቲ ነው። የህግ ተማሪ ነበር። በተማሪነት ጊዜው በችሎት ቦታዎች ከመገኘት ይልቅ በቲያትር ቦታዎች መገኘትን ይመርጥ ነበር። ከዛም የተሳካለት ኮሜዲያን ሆነ። ከለታት በአንድ ቀን የፊልም አዘጋጆች ጠሩትና አንድ የቴሌቪዥን ሲትኮም ድራማ ልናዘጋጅ ነውና ተውንልን ይሉታል። እናንተ ከከፈላችሁኝ ምን ገዶኝ ይልና ጥያቄያቸውን ይቀበላል። ከዛም ሰርቫንት ኦፍ ዘ ፒፕል የተሰኘ ድራማ ላይ የሀገሪቱን ፕሬዝዳንት የሚወክለውን ገጸ ባህሪ በብቃት ይጫወታል። ድራማውም ተወደደለት። አወቀች ቢሏት የባሏን መጽሐፍ አጠበች እንደተባለው ሆነበትና በድራማው የወደደውን የሀገሪቱን ህዝብ በእውነታው ዓለም ሊያስተዳድረው ወደደ። ከዛ ነው እንግዲህ ችግሩ የመጣው። ሰውየው የዩክሬኑ ፕሬዝዳንት ቮሎድሚር ዘለንስኪ ነው። ምንም የፖለቲካ ንክኪ የሌለው ዘለንስኪ ድራማው ላይ እንደመተወን ቀላል የመሰለውንና የድራማው የመጨረሻ ክፍል ከተለቀቀ ከሁለት ቀናት በኋላ የተካሄደውን ፕሬዝዳንታዊ ምርጫ ይወዳደራል። በዚህ ውድድርም 74-25 በሆነ ሰፊ ልዩነት የወቅቱን የሀገሪቱን ፕሬዝዳንት አሸንፎ ስልጣን ላይ ይወጣል። በድራማው የወደደው የሀገሪቱ ህዝብም ፖለቲካ አዋቂ ለምኔ ብሎ ድምፁን ለኮሜዲያኑ ዘለንስኪ ሰጠዋል። የፕሬዝዳንትነት መንበረ ስልጣኑን የተቆናጠጠው ዘለንስኪም ፖለቲካ እንደ ድራማው ቀላል አይደለምና የ38 ሚሊዮን ህዝብ መኖሪያ የሆነችውን ዩክሬንን ወደ ጦርነት አውድማ ሲያስገባት 2 ዓመት እንኳን አልፈጀበትም። ለዚህ ነው የሀገሬ ሰው ወትሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ይሉታል ድስት ጥዶ ማልቀስ ያለው። ሰው በመክሊቱ ቢሰራ ምን ያክል ጥሩ ነገር በተፈጠረ ነበር አያስብልም ትላላችሁን? ውድ ቤተሰቦቻችን በሳምንቱ ውስጥ ጉዳስ ብለዋል ያልናቸውን ጉዳዮች መራርጠን ወደ እናንተ የምናቀርብበት የጉዳለም መሰናዷችን የዛሬው ይህ ነበር። ሳምንት ዓለምን ጉዳ ያሰኙ ወሬዎችን ይዘን እስክንገናኝ መልካም ሳምንት።